هايالو يبوتين زيركون ميسيل ودسرا غبا چاينا امريكا نا روسيا هايبرسونيك ميسيلوچ لمسرات እየተሽቀዳደሙ ነው هايبرسونيك ميسيل كدمت 5 ጥፍና ከዛ በላይ በሆነ ፍጥነት ሊጓዝ ይችላል ታዲያ የሩሲያ መከላከያ ሚኒስቴር ባሳለፈው ሳምንት መጨረሻ የባህር ኃይሉ የረጅም ርቀት የሆነውንና በአይነቱ የተለየውን እስካሁንም ምንም ተፎካካሪ ያልተገኘለትን ከድምጽ በ9 ጥፍ የሚበልጣውን ዚርኮን ሃይፐርሶኒክ ክሩዝ ሚሳኤል ሩሲያ መሞከሯን ተናግሯል። በዚህም ምዕራቡ እጅጉን ተጨንቋል። የፑቲንን መብረቃዊ ሚሳኤል የሚያስቆምበት መላ ጠፍቶታል። ኔቶም እጅግ ጭንቅ ሰዓት እያሳለፈ ይገኛል። ይህም ገዳይ መሳሪያ ሙከራውን ጨርሶ ባለፈው ሳምንት መጨረሻ ላይ በሁለት መርከቦች ላይ እንዲጣመር ተደርጓል። ይህም በዩክሬን ያለውን ጦርነት አቅጣጫ ሊቀይር ይችላል ተብሏል። የሩሲያ መከላከያ ሚኒስቴር ባሳለፈው ቅዳሜ እንዳስታወቀው የሰሜናዊ መርከብ አድሚራል ጎርሽኮቭ ፍሪጌት በአርክቲክ ባህር ላይ የዚርኮንን ክሩዝ ሚሳኤል ማስወንጨፉንና በሩሲያ ሰሜናዊ ምዕራብ የባህር ጠረፍ በሚገኘው በነጭ ባህር ላይ ልምምዱን አድርጎ በ1000 ኪሎ ሜትር ወይም በ620 ማይል ርቀት ላይ የሚገኘውን የባህር ኢላማ በተሳካ ሁኔታ መምታቱን አስታውቋል። የአሜሪካን የጦር መሐንዲሶች በስጋት የሚያንቀጠቅጠው አስፈሪው መቅሰፍት የሞስኮ ዚርኮን ሃይፐርሶኒክ ሚሳኤል ነው። ለአሜሪካና ለምዕራባውያን የጦር መሐንዲሶች ሃይፐርሶኒክ እንደሚለው ቃል ልባቸውን የሚያርድና የሚረብሽ ነገር የለም። በዛ ላይ ሃይፐርሶኒክ የሚለው ላይ ዚርኮን የሚለው ሲጨመርበት ይበልጥ የሚገቡበት ይጠፋቸዋል። ሩሲያ ሰይጣናቸው ከምትላቸው ሳርማት ሃይፐርሶኒክ ሚሳኤል አደገኛው አቫንጋርድ ባሊስቲክ ሚሳኤልና በዩክሬን ላይ የተሞከረው ኤንዚር ባሊስቲክ ሚሳኤል በላይ በመብረቅ ፍጥነት ኢላማውን የሚመታው ሃያሉ ዚርኮን ሃይፐርሶኒክ ሚሳኤል በቅርቡ ለዓለም አስተዋውቀዋለች። ፑቲን እንደ አውሮፓውያን አቆጣጠር ከ2018 ጀምሮ ይበልጥ የሰራባቸውን እነዚህን አደገኛ ወደር የለሽ መሳሪያዎች የሩሲያን የጦር ኃይል የመጨረሻ ብቃት ደረጃ የጦር የበላይ መሆን ለማንኛውም ለሚሰነዘር ጥቃት ዝግጁ መሆኑን ያሳያል። ዚርኮን ለምን ልዩና አስፈሪ ሆነ? ዚርኮን በፑቲን የመሳሪያ ስብስብ ውስጥ ከየትኛው ሚሳኤል የላቀ ፍጥነት ያለው የመጨረሻው የሚሳኤል ተወንጫፊ ነው። በዓለም ላይ ከሚገኙ ሃይፐርሶኒክ ክሩዝ ሚሳኤሎች መካከል የዚርኮን ፍጥነት ግማሽ እንኳን ማስመዝገብ የሚችል አልተገኘም። ይህ የፑቲን መብረቃዊ ሚሳኤል ከድምጽ በ9 ጥፍ የሚወነጨፍ ሲሆን በሰዓት ከ9800 እስከ 11000 ኪሎ ሜትር ይምዘገዘጋል። ይህም በእያንዳንዱ ሰከንድ 3 ኪሎ ሜትር ይጓዛል እንደማለት ነው። የሚሳኤሉ ርዝመት ከ8 እስከ 10 ሜትር ርዝመት የሚገመት ሲሆን ከ400 እስከ 500 ኪሎ ግራም የሚመዘኑ የኒኩለርና መደበኛ ረሮችን ተሸክሞ የመወንጨፍ አቅም አለው። በ1000 ኪሎ ሜትር አማካኝ ርቀት ላይ የሚገኘን ማንኛውንም ኢላማ ከመቅጽበት ወደ ብናኝነት የመቀየር አቅም አለው። ይህም ለአሜሪካ የጦር መርከቦች ከፍተኛውን አደጋ የሚደቅን ነው። ሚሳኤሉ የሚጓዝበት ከፍተኛ ፍጥነት ከምድር ብዙም ያራቀ በመርከብ የሚጣመድ ጸረ ሚሳኤልን በብዙ ጥፍ ዋጋ ቢስ ያደርጋል። ዚርኮን ከድምጽ በ9 ጥፍ ልቆ ሲምዘገዘግ በዙሪያው 1000 ዲግሪ ሴንቲግሬድ የሚለካ ሙቀት ያለው ከባቢ አየር ያከማቻል። ይህ በጣም የሞቀ ከባቢ አየር ከራዳሮች የሚወጣውን ጨረር ውጦ ስለሚያስቀር ራዳሮቹ የሚሳኤሉን መምጣት ሳያውቁ ተመተው ይወድቃሉ። የጦር መርከቦቹ እድል ቀንቷቸው ሚሳኤሉን በራዳር መመልከቻቸው መመልከት ቢችሉ እንኳን ጥቃቱን ለማምከን የሚችሉበት በቂ ጊዜ አይኖራቸው። ዘመናዊ የሚባሉት ጸረ ሚሳኤል ስርዓቶች ጥቃት ፈጻሚ ሚሳኤሎችን መለየት የሚችሉበት ከፍተኛው ርቀት 46 ኪሎ ሜትር ነው። መደበኛ ሚሳኤልን ከ46 ኪሎ ሜትር ርቀት ላይ ለይቶ አየር ላይ ለማምከን በ60 ሰከንዶች ውስጥ ምላሽ ያስፈልጋል። በዚርኮን ፍጥነት እንደ መብረቅ የሚኖር ሃይፐርሶኒክ ሚሳኤል ከሆነ ግን ጥቃቱን ለማምከንና አየር ላይ ሚሳኤሉን ለመምታት የሚያስፈልጋቸው ፍጥነት ከ10 እስከ 15 ሰከንድ ነው። በምድራችን ላይ የሚገኝ አደገኛ የሆነ የጦር ኃይል ይህንን ለማድረግ የሚያስችል አቅም የለውም። አሜሪካም ቻይናም ራሷ የዚርኮን ባለቤት ሩሲያን ብትሆን በዚህ ፍጥነት ሚሳኤልን ከአየር ላይ መጥቶ ለማውረድ የሚያስችል የአየር መቃወሚያ ስርዓት የላቸውም። ደግነቱ የዚሁ አደገኛ ሚሳኤል ባለቤት ራሷ ሩሲያ ናት። በዓለማችን ላይ አንደኛ የሆነው የሚሳኤል መቃወሚያ እንደሆነ የሚነገርለት የሩሲያው ኤስ-400 ሚሳኤል መቃወሚያ እንኳን በዚርኮን ፊት ዋጋ ቢስ ነው። የዚርኮንን ፈጣንና መብረቃዊ ጥቃት ማስቆም የሚችል ፈጣን የመከላከያ ስርዓት እንደሌለ ሁሉ በሱ ልክ አውዳሚ ጥቃት የሚፈጽም ሃይፐርሶኒክ ሚሳኤል እስካሁን በዓለም ላይ አልተገኘም። ለምሳሌ የአሜሪካው ዋነኛ የጥቃት ሚሳኤል የሆነው ቶም ሃውክ ክሩዝ ከዚርኮን ጋር ሲነጻጸር እጅጉን ይራራቃሉ። توم هاوك بكبدتم هنا بفتنة كزيركون ينسال ليلاو يكرنا توم هاوك بدمت فتنة مجوزة يشلم زيركون بكبدته لتتف بفتنة دمو عصران دتف توم هاوكني بلتوال بزهم يكبدت النية فتنة لجنة زيركون ميدر صوت أفات كتوم هاوك ولما توقف بلاينه مقرابو زيركون سوبر ويب بنيالو يعلم إقناعات هذا የሩሲያ መከላከያ ሚኒስቴር ባሳለፍነው ቅዳሜ እንዳስታወቀው የሰሜናዊ መርከብ አድሚራል ጎርሽኮቭ ፍሪጌት በአርክቲክ ባህር ላይ የዚርኮን ክሩዝ ሚሳኤልን ማስወንጨፉንና በሩሲያ ሰሜናዊ ምዕራብ የባህር ጠረፍ በሚገኘው በነጭ ባህር ላይ ለመመዱን አድርጎ 1000 ኪሎ ሜትር ወይም በ620 ማይል ርቀት ላይ የሚገኘውን የባህር ኢላማ በተሳካ ሁኔታ መምታቱን አስታውቋል። የመከላከያ ኢንስፔክተር የሆኑት ኒኮላስ ዱርመንድ ለኒውስዊክ እንደተናገሩት ሩሲያ በርግጠኝነት ዚርኮን ሚሳኤልን ለማሰማራት ዝግጁ ናት ብለዋል። ድሩመንድ ጨምረውም ዚርኮን እጅግ ውድ የሆነ ሚሳኤል ነው። በአንዱ ዚርኮን ሚሳኤል ላይ 210 ሚሊዮን ዶላር የሚገመት ወጪ ወጥቶበታል ብለዋል። ዚርኮን የአየር ኢላማዎችንና ስልታዊ የመሬት ኢላማዎችን እንደ ጥይቶችና የነዳጅ ማጠራቀሚያዎችን የሎጂስቲክ መስሪያ ቤቶችንና የመሳሰሉትን ለማጥፋት እንደ ጦር ሜዳ መሳሪያ ሊያገለግል ይችላል ብለዋል። ይህንን ተከትሎ ሚሳኤሉ ማርሻል ሻፕኒኮቭና አድሚራል ጎርሽኮቭ በተሰኙ ሁለት የጦር መርከቦች ላይ ተገጥሟል። ምዕራቡ ልዕለ ኃያል ሲል የሰየማቸው የጦር መሳሪያዎች በሙሉ የሩሲያ ዘመናዊ የጦር ምሰሶች ናቸው። የሩሲያ እያንዳንዱ የጦር መሳሪያ ከፍተኛ ዋጋ የወጣበትና በጦርነት ላይ የራሱ የሆነ አሉታዊ ተጽዕኖ ማሳረፍ እንደሚችል ተደርጎ የተገነባ ነው። የዚርኮን ሃይፐርሶኒክ ክሩዝ ሚሳኤል ዋነኛ ዓላማ የአሜሪካን የጦር አውሮፕላን ተሸካሚ መርከቦችን ማደባየት ነው። የጦር አውሮፕላን ተሸካሚ መርከቦች የባህር ላይ የጦር የበላይነትና የዓለም አቀፍ ምልክት ተደራሽነት ናቸው። የአሜሪካ እያንዳንዱ የጦር አውሮፕላን መርከብ የሚጭነው የጦር አውሮፕላንና ጀቶች ስብስብ መካከለኛ የጦር ኃይል ካለው አንድ አገር ጋር የሚስተካከል ወይም የሚበልጥ ነው። ከፍተኛ የጦር ተሸካሚ መርከብ ያለው በተቃራኒ ተዋጊ ላይ ከፍተኛ የሆነ የአየር ብልጫ እንዲኖር ያደርጋል። ምክንያቱም የጦር አውሮፕላኖቹና ጀቶቹ ከተፈለገበት ቦታ እየተነሱ እንዲያርፉ ያደርጓቸዋል። በዚህም አሜሪካ እድለኛ ናት። ይህም ሩሲያ ከአሜሪካ ሆነ ከቻይና ጋር የሚያነጻጽራት የጦር አውሮፕላን ተሸካሚ መርከብ የላትም። የሩሲያ ባህር ኃይል የሚያንቀሳቀሰው አውሮፕላን ተሸካሚ መርከብ አንድ ብቻ ነው። አሜሪካ በተቃራኒው ከ10 በላይ የሚሆኑ የጦር አውሮፕላን ተሸካሚ መርከቦች አሏት። ታዲያ ሩሲያዎቹ ይህንን ብልጫ ለማሳካት የዘየዱ ዘዴ የዛሬውን ዚርኮንን ወልዷል። የአሜሪካ የጦር መርከብ ግንባታ አቅም ከሩሲያ እጅጉን እየዘመነ ሲሆን የሩሲያ የሚሳኤል ቴክኖሎጂ ደግሞ ከአሜሪካ በአመታት የቀደመ ነው። ለዚህ ነው የሰሞኑ የምዕራባውያን ፍራቻ በዚርኮን ላይ የታየ። ውድ የፈታ በሻ ግሩፕ ቤተሰቦች የዛሬው በሩሲያው አዲሱ የዚርኮን ሃይፐርሶኒክ ሚሳኤል ላይ ያደረግነው ዳሰሳ ይህን ይመስል ነበር። ዳሰሳው ከተመቻችሁ ቪዲዮውን ላይክ ማድረግ እንዳትረሱ። ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ የዚህ ምርጥ ቻናል ቤተሰብ ይሁኑ። በተረፈ በቀጣይ ፕሮግራም እስከምንገናኝ ድረስ በእያላችሁበት ቸር ሰንብቱ።